ማበድ ይሻላል። አእምሮዋን ያማታል። ሐና ትባላለች። በኮረኮንቹ በአቋራጭ በድልድይ በኩል አልፋ ቤታችን ትመጣለች። ስትመጣ ሰዓት አትመርጥም። የአቅሜን ለማንም ሳልናገር እንድትድን ጥሬያለሁ፣ አልተሳካልኝም እንጂ። መዳኗ በእኔ እንዲሆን አልተመረጠም ወይም ከነጭራሹ እንድትድን አልተፈቀደም። አንዳንድ ቀን መታ በሩን በኃይል ስታንኳኳ ልጄ ከእንቅልፉ ይባነናል። በር የሚከፍት ሲጠፋ በጓሮ ያለውን መስኮት በድንጋይ ስታንኳኳ መሰለኝ 4 ያህል ጊዜ ሰብረዋለች። በሐኒቹ አልናደድም፣ ይልቅ ይበልጥ ታሳዝነኛለች። ባለቤቴ ግን በእሷ ጉዳይ ሆደ ሰፊነቴ ይገርማታል። አንድ ዕለት ከኛ የተረፈ ምግብ ልትሰጣት ስትል ገላምጬ አዲስ ያልተነካካ ምግብ እንድትሰጣት ስነግራት አገለማመጤ ከዚህ በፊት ያላየችው አይነት ስለነበር ቅሬታ ልቧ ውስጥ ለሳምንት ያህል ተቀርቅሮባት እንደነበር አስታውሳለሁ። አንዳንዴ ትክ ብላ ስታይኝ ሐኒቹ ደህና ነሽ ስላት አንገቷን በአዎንታ ትነቀንቃለች። አይኗ ያሳዝናል። አይኗ ሁሉ ነገሯን የሚናገርባት ፍጡር ናት። አይኗ ስሜቷን ማንጸባረቂያ መስታወቷ ነውና ሁሉን ከአይኗ አገኘዋለሁ። ሐኒቾን አይቻት ከራባት ቃል ባታወጣ እንኳን አውቃለሁ። አንድም በልጅነቴ ረሃብን የታናሽ ወንድሜን ያህል በቅርበት ስለማውቀው የራበውን ሰው ትክ ብዬ ማየት አልችልም፣ አጎነብሳለሁ። ክፉ ትዝታዬን ይቀሰቅስብኛል። ክፉ ትውስታችንን የሚያስታውሰውን የአእምሮ ክፍል በሆነ ጥበብ ማደንዘዝ ቢቻለን ብዬ አንዳንዴ እመኛለሁ። ሁለተኛ ሐኒቾን አውቃታለሁና መራቧን አይቻት ባውቅ አይገርምም። መንገድ ሳገኛት አሊያም ቤታችን ስትመጣ ደህና ነህ እዩ? ደህና ነኝ፣ አንቺ እንዴት ነሽ ስላት ጭንቅላቷን ደህና ነኝ ለማለት ትነቀንቃለች። ከዚያ ውጪ ሌላ ምንም አትልም። ባለቤቴ ሰፈሩን ቤታችንን ጠላችሁ። በእሷ ጉዳይ ከኔ ጋር ተያይዞ የሚነሳው ወሬ አወቃት። በሌሊት እየመጣች እዩ ምግብ ስጠኝ የምትለው በር የሚከፍት ሲጠፋ በጀርባ መስኮት የምትሰብረው ነገር ታከታትና ባልተለመደው ሁኔታ ልትቀና ይቃጣት ጀመር። ባመመው የቀና ሰው ካመመው ሰው በምን ይሻላል እላለሁ በልቤ። ከሚስቴ ጋር በሐኒቾ ጉዳይ ተጎረባበጥን። በር በኃይል ስታንኳኳ የልጄን መበርገግ መልመድ አልቻልም። አንድ ጠማማ ቀን ድብርት እንደ ነጭናጫ ሕፃን ልጅ ሱሪዬን ይዞ ሙጭጭ ያለበት ውሎ አሳልፌ ቤት የገባው። ልጄ ባለመተኛቱ መግባቴን እንዳየ አባ እያለ ደስታ ፊቱ ላይ ተጥለቀለቀ። አንድ ቀን እንደ ዘላለም በሆነበት የትግል መንደር ለመውደቅ ጥንት ቀርቶኝ እቤት ስደርስ አባ አባ የሚለኝ የልጄ ቃል ነው እጅ የማያሰጠኝ። የልጄን ጉንጩን፣ ግንባሩን፣ አንገቱን፣ የሚስቴን ጉንጭ ስሜ ራት እንደማልበላ ለሚስቴ ነግሬ ወደ መኝታ ቤቴ ሳመራ ባለቤቴ ገጼን እያየች ውሎ እንዴት ነበር ስትለኝ ማለት የቻልኩት አድካሚ ነበር ብቻ ነው። ዴቪድ ደርቢሻየር ባድ ዴይ በሚል ግጥሙ It seems on some days the whole world is against you. You feel really down in a haze. How long do you have to feel blue? እንዲል አንዳንድ ቀን ይደብራል። አውጥተን አውርደን ያቀድነው ይከሽፋል። ተስፋ ያደረግነው ይዘማል። እድለኛ ያለመሆን ስሜት ውስጣችን ይርመሰመሳል። ኋላ የመቅረት ስሜት ይላፋናል። በአጠቃላይ ዛሬ ጥሩ የሚባል ቀን አላሳለፍኩም። ሹልክ ብዬ አልጋዬ ላይ ጋደም እንዳልኩ በስንት መገላበጥ እንቅልፍ ሸለብ እንዳደረገኝ በሩ ከዚህ ቀደም ተደብድቦ ከማያውቅ በላይ በኃይል ተደበደበ። ባንኜ ተንደርድሬ ወጣሁ። ሐኒቾ ነች። አመድማ ግራ የገባው ፊት እንዳየው ፍንትው ብሎልኛል። በሩን እንደከፈትኩት እያጉረጠረጥኩ ፊቴን አጠይፌ ምንድነው ህይወቴን የምታከብጁ ዴ ካለኔስ ሰው አታውቂም? ሁለተኛ እዚህ ቤት እንዳትመጪ አልኳት። የሌባ ጣቴን ፊቷ ላይ ደቅኜ እያውለበለብኩባት ተናግሬያለሁ
እንዳልኩ አስታውሳለሁ። ትክ ብላ አይታኝ በዝግታ አጎነበሰች። ቀና ብላ አየችኝ። ቀና ብላ ስታየኝ አይኖቿ እንባ አርግዘው ነበር። ቀስ ብላ አንገቷን ወደ መሬት ቀብራ መሬት እያየች በዝግታ ትንሽ ወደፊት እንደተራመደች እሳት ለብሼ ፊቴን አጨፍግጌ ባለቤቴ ከኋላዬ እንደቆመች ዞራ ተመለከተችን። አይኗ ያረገዘውን እንባ እያፈሰሰ ነበር። አስተያየቷ፣ እንባዋ፣ አዟዟሯ ቢያሳዝነኝም ማዘኔን ፊት ነስቼ ፊቴን አዙሬ ወደ ቤቴ ገባሁ። ቀጥታ ወደ አልጋዬ ሄጄ ተመልሼ ተንጋለልኩ። እንደ ቀድሙ ማሸለብ አልቻልኩም እንጂ እንባዋ፣ አስተያየቷ፣ አጎነባበሷ አንጀቴን በላው። አንሶላ ውስጥ ገብቼ እንደበደለ ሳይሆን እንደተበደለ፣ እንደጮኸ ሳይሆን እንደተጮኸበት፣ እንዳባረረ ሳይሆን እንደተባረረ ሆኜ ያለቀስኩ። ሐኒቾ ለኔ ምን እንደሆነች የነበረንን ቁርኝትም የሰፈሩ ሰው ሁሉ በደንብ ያውቃል። ሚስቴ ይሄን ስለምታውቅ ነው እንደ ልቧ የማትናገረው። ይሄን ስለምታውቅ ነው ሐዘኔታዬ ላይ ቅናት የሚጣባት። ሐኒቾ ታሪኬ ናት። ዋናው ታሪኬ እሷ ጋር ነው ያለው። እጮኛሞች ነበርን። አንድ ሸበጥ ለሁለት አድርገናል። ቤተሰብ አብሮነታችንን ጠልቶ ሊለያየን ሞክሮ አልሳካ ብሎት ያውቃል። በክፉ ካያት ጋር ለእሷ ተቆርቁሬ ተጣልቼላት ታውቃለሁ። ጎድሎብኝ ሰርቃ ሞልታልኛለች። ለምና ተቀብላ ሰታኝ ታውቃለች። ኪሴ ኪሷ ኪሴ ነበር። ከሷ የበለጠች ስታ ስለነበርኩ ከኔ በላይ እሷ ለኔ ሆናልኛለች። ከሰው ሁሉ በላይ ስለምወዳት መንሰፍሰፌን በኩራት ነበር በየአጋጣሚው የምለፍፈው። እሷ ጋር ስሆን ቁጥብነቴ በስሱ ይተናል። ፍላጎትና ገጠመኝን ከሌላው በተለየ ተነፍሳለሁ። ትዝብትና ፍርሃቴን አጋራታለሁ። እሷ ጋር ሆኜ ስደሰት ፈንጠዝዬ ማንም እንደሌለ አይነት ነበር። ገመናዬን ነግሬያታለሁ። ገመናዋን ነግራኛለች። ገበናችንን ተገላልጠናል። መተዋወቃችን ነው የሚያገማምተን። አንድ ዕለት አበሳሽተኝ ሁለተኛ አጠገቤ እንዳትደርሺ ስላት ፈገግ እያለች በኋላ ስታስሰኝ ትውላለህ። አታውቂኝም። በእርግጥ እንዳለችው በቶሎ የዛኑ ቀን አላሰስኳትም። ከሁለት ቀን በላይ ግን መሻገር አልተቻለኝም። ትዕቢት ተናነቀኝ። ፍቅሬ ከትዕቢቴ ስለሚበልጥ አይኔን በጨዋ ጥቤ አግኝቻታለሁ። ፍቅራችን አይናችን ውስጥ ይጮህ ነበር። እሷን ባለማግኘቴ ምክንያት ተጭኖኝ የነበረው ድብርት በነነ። ልትመጣ ስትል እንደመጣሁ መደበቅ አልተቻላትም። ሐኒቾ ቶሎ ታኮርፍ ነበር። እኔ መኳረፍ ጭንቅ የሚለኝ ሰው ነኝ። መለማመጥ ስለማልወድ እንድታዋራኝ ቀልብ ገዝቶ ኩርፊዋን ለማራገፍ ድራማ ፈጥሬ ተውናለሁ። ማኩረፏን ረስታ ቀልቧን ትሰጠኛለች። መቅደድ እንጀምራለን። ደግሞ ትቀና ነበር። መቅናቷን በሁኔታዋ ነው የምትገልጸው። ትገባኛለች። ሳትጠይቀኝ የቀናችበት የመሰለኝን ጉዳይ አብራራላታለሁ። ቀስ ብላ ፍትት ትላለች። ፈገግ ስል ምን ያስቃል ትላለች። ሰውነቷን ለልፊያ እያዘጋጀች የበለጠ አፌን ከፍቼ ስስቅ ትላፋኛለች። እላፋታለሁ። ስስ ነበረች። እሷ በቶሎ ስለምትከፋ እኔም በትንሽ እንዳልከፋባት ይደብረዋል የምትለውን ነገር ላለማድረግ ትጥራለች። ትንሽ ነገር ይረብሻታል። ሲጨንቃት አቅፋታለሁ። እጄን ጸጉሯ ላይ እያንሸረሸርኩ ሁሉም ነገር ይስተካከላል፣ ከባድ አይደለም፣ ደግሞ አምላክ ይረዳናል እላታለሁ። እርጋታ ሲያጥለቀልቃት ይሰማኛል። እንደምትወደኝ ሁኔታዋ ሁሉ፣ እንደምትታመን እንቅስቃሴዋ ሁሉ፣ ከእኔ ጋር መሆን እንደምትፈልግ ሁሉ ነገሯ ያሳብቅባት ነበር። ከነበር በኋላ ምን አለ? ሐኒቾን የምወዳት በጠይም ቆንጆ ፊቷ አልነበረም። የተማረኩት በጥቁር ዞማ ጸጉሯም አልነበረም። ያሸነፈችኝ በየዋህነቷ ነው። ሐኒቾ ለመድመቅ አለመፍጨርጨሯ ነው።
ተፈላጊነቷን ለማሳየት አትዳክርም። ያላትን ለማጉላት አትታከክም። ምንም የሌለው ሰው እንደሚወደድ ያሳየችኝ ሀኒቾ ነበረች። አንድ ቀን ስለ ውሎዋ ስትነግረኝ ትረካዋን ወደ ጎን ትቼ የተዘናፈለ ዞማ ጸጉሯ፣ እርጋታዋ፣ ወዛም ጠይም ፊቷ ላይ ተመስጬ ቆንጅዬ ልጅ እንደሆንሽ ታውቂያለሽ አይደል ስላት ዝም ብላ ፈገግ ብላ እያየችኝ ዝም ስትል የምር አታውቂም? እመቤቴን አላቅም። እመቤቴን ስትል አማማሏ አይኗ ያሳዝናል። ማልልኝ እስኪ ቆንጆ ነኝ ግን? እስቃለሁ። የዋህ ባትሆን ለቆንጆ ነሽ ማልልኝ ትል ነበር። ሀኒቾ ማለት ይቺ ነበረች በቃ። እሷ እመቤቴን ካለች ስለማትዋሽ ሁሉም እንደዛ ነው የሚመስላት። የሁሉም መለኪያ የልቡ እውነትና እምነቱ አይደል? ሀኒቾ ዘመዶቿ ጋር ክፍለ ሀገር ስትሄድ ስትመጣ፣ እኔም ክፍለ ሀገር የእናቴ እህት ማሚቱ ጋር ስሄድ ስመጣ አብሮነታችን እየሳሳ ሌላ መልመድ ጀመርን። ሳንቆሳሰል መራር ቃል ሳንነጋገር ተራራቅን። አብሮነታችን ሳስቶ በሂደት ተለያየን። ክፍለ ሀገር ለብዙ ጊዜ ኖሬ ትዳር መስርቼ ልጅ ኖሮኝ ተወልጄ ባደግኩባት ከተማ ተመልሼ ያከራየሁትን የቤተሰቦቼን ቤት አስለቅቄ መኖር ጀመርኩ። ሀኒቾ አግብታ እንደነበር ነገር ግን ከብዙ ንትርክ ከስንት ታርቆ መጣላት በኋላ ከብዙ የጓደኞች፣ የዘመዶች፣ የሽማግሌዎችና የቤተሰብ ምክርና ሽምግልና በኋላ አብሮ መኖር አልሆን ብሏቸው እንደተፋቱ ተቆጨዋ፣ መካሪዋ፣ ተቆርቋሪዋ ታላቅ ወንድሟ ሙሉ ጌታ ሲነዳው የነበረው አነስተኛ መኪና ከከባድ መኪና ጋር ተጋጭቶ ሕይወቱ እንዳለፈ፣ እናቷ እማማ ፀሐይ ታመው አልጋ ላይ ብዙ ጊዜ እንደማቀቁ ካለመሰልቸት ብቻዋን ታግላ ማትረፍ ባትችልም እንዳስታመመቻቸው ከአብሮ አደጎቻችን ሰማሁ። ሀኒቾ በሂደት ራሷን ማግለል፣ ብቻዋን መሆን፣ ራሷን አለመጠበቅ፣ ሥራ አለመስራት፣ ብቻዋን ማውራት፣ ሲያናግሯት ምላሽ አለመስጠት፣ የተዘበራረቀ ነገር ማውራት መጀመሯንም ክፍለ ሀገር እያለሁ ሰምቼ ነበር። ለመጀመሪያ ጊዜ ስንገናኝ እዩ ደህና ነህ ብላ እቅፍ አደረገችኝ። አስተቃቀፏ እንኳን መጣህልኝ አይነት ነበር። እንዳቀፍኳት ደህና ነኝ አንቺ ደህና ነሽ ስላት እንዳቀፈችኝ ቃል ሳታወጣ አንገቷን ነቀነቀች። የሆነችውን ሁሉ ብሰማም በዓይኔ ስመለከታት ሰውነቴ ብርክ ያዘው። ያቺ ፍንጣሪ ነጥብ የምታህል ቆሻሻ ልብሷ ላይ ሲያርፍ ደስ የማትሰኝ ጽዳት፣ ማጠብ፣ ማስተካከል ዋነኛ መለያዋ የነበረው ሀኒቾ ውሃ አይቷት የማያውቅ የተረሳ ሽበት ጣል ያለበት ጸጉር፣ ጉስቁል ጥቁር ክስት ያለ ፊት፣ የመነቸከ ሽሮ ቀለም ቲሸርት፣ ብዙ እድፍ የተሸከመ ቀለሙ ይሄ ነው የማይባል ሰፊ ሱሪ ለብሳ ባዶ እግሯን አጠገቤ ስትቆም ስታቅፈኝ ከአጠገቤ ዞር እስክትል እንኳን እምባዬን መቆጣጠር አልቻልኩም። ሁኔታዋ ያሳለፍነው ትላንታችን፣ ሳቃችን፣ ገመናችን፣ መተሳሰባችን ሁሉ አንድ በአንድ ቅልብጭ ብሎ ታወሰኝ። ሕይወት እስኪያስጠላኝ ድረስ ተደበትኩ። ሰው የመሆን ከንቱነቱ ተዳሰሰኝ። አንዳንድ ስሜት እውነት ካልዳሰስ ነው አናውቀውም። አብሬያት መቆም ስላልቻልኩ ቻው እንገናኛለን ብዬ ጥያት ሄድኩ። አልሆነልኝም እንጂ የዚያን ሰሞን እንድትድን ያልገባሁበት አልነበረም። በቀን ብዛት ሰውነቴ ለመዳትና ሲያያት ማመጽም አቆመ። ሀኒቾ ከሌሎችም ጋር በጣም ትንሽ ብታወራም ከኔ ጋር ሲሆን አንደበቷ አይታዘዝላትም መሰለኝ። እዩ ምግብ ስጠኝ፣ እዩ ሳንቲም ስጠኝ፣ እዩ ደህና ነህ በቀር ሌላ ቃል አትሰነዝርም። ሀኒቾ አልፎ አልፎ ደህና ነህ ለማለት ብቻ ወይም ሳንቲም ስጠኝ ለማለት ብቻ፣ ምግብ ስጠኝ ለማለት ብቻ ቤታችን ትመጣለች። ደህና ነህ ለማለት የመጣች ቀን ገንዘብም ምግብም ብሰጣት እሺ አትልም። በር ስታንኳኳ ከኔ በቀር ማንም ይክፈት ማንም
እዩ አለ? የመጀመሪያ ጥያቄዋ ነው። ችግሩ በር ስታንኳኳ በኃይል ነው። እንኳን ሕፃን ልጅ ትልቅ ሰው ያስበረግጋል። በስንት መከራ ተባብሎ የተኛውን ልጄን በር በኃይል እያንኳኳች ታባንነዋለች። ቀስ ብለሽ አንኳኪ ብለን እኔም ሆነ ሚስቴ ያልገሰጽናት ጊዜ አልነበረም። ለገሰጻችን ምላሿ ፊቷን አመስክና ቅልስልስ እያለች በዓይኗ መለመን ብቻ ነው። ሚስቴ እሷ ስትመጣ ፈገግታዋ ይደበዝዛል። ሰዓት እላፊ እየመጣች በስንት ሹሩሩ የተኛውን ልጃችንን እያባነነች ባለመኖራችን የበሩን ድብደባ ሰሚ ስታጣ የመስኮት መስታወት እየሰበረች አስመረረችን። ያ ዱካካም ቀን ለእሷ የነበረኝን ሐዘኔታ አትንኖት እያጉረጠረጥኩ የመጣልኝን እየለደፍኩ ሁለተኛ እንዳትመጭ አልኳት። ሄደች። ሐኒቾ የድሮው ኢዮብ በልቧ ስላልጠፋ ተካፍለን የበላናት ተበድረን የተካፈልናት የሳቅነው የተጨቃጨቅነው ከውስጧ ስላልጠፋ ልቧን የወጋሁት ያህል ማንባረቄ ያሳመማት ይመስለኛል። ሁሉም እንደሚያባረራት አባረርኳት። ሁሉም እንደሚማረርባት ተማረርኩባት። ሐኒቾ ከቤቴ ቀረች። መንገድ ላይ ሳገኛት አንገቷን ደፍታ ታልፈኛለች። በስሜት ተገፍተን የበደልነው ሰው አንገቱን ሲደፋ ከማየት በላይ ያለ ሕመም የትኛው ነው? ክፋቴን ሁለመናዋ ላይ ተነቅሰው የምትዞር መሰለኝ። ክፉ እንደሆንን የሚመሰክሩብን ተንቀሳቃሽ ስጋ ለባሽ ተጨባጭ ምስክሮች እንደማየት ያለ ጥፋተኛ ስሜትን በገላችን ውስጥ የሚረጭ ሌላ ምን አይነት ክስተት ይኖር ይሆን? ለግንቦት ልደታ ዕለት የሰፈር ልጆች አብዲ ሱቅ ጎን ያለችው ሜዳ ጋር ተሰብስበው ቡና አስፈልተው በስፒከር ሙዚቃ እያጫወቱ እየጠጡ እየተተራረቡ ሲዝናኑ ሐኒቾ ከሙዚቃውም ከቡናውም ትንሽ ነጠል ብላ ብቻዋን ጽዱ ስር ለመቀመጫነት ከተቀመጠ ድንጋይ ላይ አይኗን ቡዝዝ አድርጋ ተቀምጣ ሳለች ቀስ እያልኩ አጠገቧ ደርሼ ሐኒቾዬ አልኳት። ሰማይ ላይ ቡዝዝ አድርጋ የተከለችውን አይኗን ወደኔ ስታዞር ሐኒቾ አጥፍቻለሁ ይቅርታ አድርጊልኝ ብዬ በአይኔም ጭምር ለመንኳት። ሌላ ተጨማሪ ነውር ላለመስማት ይሆን አላውቅም፣ ብቻ የደበዘዘ ትዝብት ለበስ ደረቅ ፈገግታ አሳይታኝ በእርጋታ ተነስታ ሄደች። ብዙ ሰው ሲያባረራት፣ በር ሲዘጋባት፣ ውሃ ሲደፋባት፣ ሰላም ስትላቸው ሲዘጓት ምንም ያልመሰላት ልጅ የኔ ሲሆን እንደዋዛ አልተወችውም። ምን አለ ብትሰድበኝ? ምን አለ ካጠገቤ ሂድ ብላ ድንጋይ ለማንሳት ብትሞክር? ምን አለ ክፉ ቃል ተናግራ የሰራሁትን ብልግና ብታፈዘው? እሷ ጠቢብ ናት። ጠላቷን የምትበቀለው ከእብድ በማይጠበቅ ዝምታዋ ነው። ዝምታን የመሰለ መሳሪያ አልባ መቅጫ ምን አለ? የሆነ ቀን ጠጥታ፣ የሆነ ቀን ርቧት፣ የሆነ ቀን ልትሰድበኝ፣ የሆነ ቀን ሳንቲም ፈልጋ የምትመጣ መስሎኝ ጠበቅኳት። በራችን በኃይል ሲንኳኳ እሷ እየመሰለችኝ ስሮጥ በሩን እየከፈትኩ ጠበቅኳት። ደህና ነሽ ሐኒቾ ስላት አንገቷን ወደ ላይ እየነቀነቀች ደህና ነኝ እንድትለኝ፣ ሳገኛት አንገቷን እንዳትደፋ ጠበቅኳት። ካለ ቀጠሮ መጠበቅ አናዋዥ ነውና አናወዘኝ። ዳግመኛ ለማናገር ይቅርታ ለመጠየቅ ፊቷ መቆም ብፈልግም ፈራዋት። ሳያት የሆነ ሰው በደሌን ተነቅሶ ነውሬን የሚለፍፍ አይነት ድብርት ይዳበለኛል። በቀን ብዛት ይሄ ስሜት ድል ይነሳል ብልም አልሆነም። ሁሌም ሳያት የሚሰማኝ ስሜት ትኩስ ድብርት ነው። እኔ ከሚሰማኝ ስሜት እሷን ስበድላት የተሰማትና ከሚሰማት አይበልጥም ብዬ መደበቴን ታገልኩት። አንዳንድ ቀን ያበድኩት እኔ የበደለችኝ እሷ ብትሆን እያልኩ እስክመኝ ድረስ ረፍት አጣሁ። ትግሌ ከአቅሜ በላይ ሲሆን ከሐኒቾ ጋር የነበረኝን ትዝታ፣ የበደልኳትን በደል ፊት መንሳቷን ለማምለጥ እሷም ትዝታዋም አይደርሱበትም ብዬ ወዳሰብኩበት ቦታ ለሚስቴ አሳማኝ የሚመስል ሰበብ ደርድሬ ቤታችንን አከራይተን ያን ሰፈር ለቀን ሄድን። በሽሽት የበዳይነት ህመሜን ድል አደርገው ከሆነ አየዋለሁ።